በማግኘቴ በጣም አመሰግናለሁ። ዛሬ እዚህ እንድገኝ አቶ ባዩ እናንተን ወክለው ስለጋበዙኝ ከልብ አመሰግናለሁ። የሃይማኖት አባቶች እና የሀገር ሽማግሌዎች በእንዲህ አይነት ቀውስ በተሞላበት ጊዜ ያው በረከታችሁ ብቻ ሳይሆን ትግላችሁ ስለሚያስፈልግ ለዚህ አዳራሽ ብቻ ሳይሆን በረከታችሁ ለጎንደር ሕዝብ፣ ለአማራ ሕዝብ፣ ለኢትዮጵያ ሕዝብ እንዲደርስ እመኛለሁ። ያው ዘመዶቻችን እንግዲህ ያለፈው አልፏል ነው የሚሉት። የተጠየቀ ጥያቄ አለ፣ የሚነሳ ነገር ይኖራል። ስለዚህ አሁን ላለንበት መድረክ የሚመጥን ሁላችንም የድርሻችን እንድንሰራ፣ እንድናግዝ፣ እንድናገለግል በዚህ አጋጣሚ ጥሪዬን አቀርባለሁ። እኔ እሁድ እሁድ ማዋይሽ ቅድም ተናግረሻል፣ ያው እስረኛ ስትሆን ቤተሰብ ነው የምትናፍቀው። ሶ ከዚያ ሰንሰለት ወጥተን በእናንተ ትግል፣ ጸሎት፣ ጩኸት እዚህ በመድረሳችን በእጅጉ ታላቅ ኩራት ይሰማናል። ማናችንም ቢሆን ገዢዎች አንዳንዴ ያው ከፈጣሪ በታች መሆናቸውን እየረሱ ያው የሰው ፍርድ ስለነበረ የእድሜ ልክ ከዚያም በላይ ደግሞ የሞት ተጠይቆ እሱን ለማስተናገድ እየሞከርን ነው የነበረው እና ፈጣሪ ደግሞ በእናንተ ተመስሎ እዚህ እንድንገኝ በመፍቀዱ በዚህ ታሪካዊ አጋጣሚ እናንተም ከልብ ለእኔም ለሌሎችም ያሳያችሁትን ልባዊ ፍቅር ልባዊ በሆነ መንገድ ለመግለጽ ለመስራት ከእናንተ በታች ሆነን ለማገዝ በዚህ አጋጣሚ ዝግጁነታችን ለማረጋገጥ ሞክራለን። ይህ አሁን ያለንበት ዘመን ጊዜ አልሸማም፣ በጣም ነው የማሳጥረው። ከሌሎቹ ዘመናትና ጊዜዎች የተለየ ጊዜ ነው ስለዚህ አባቶች፣ የሃይማኖት አባቶች፣ ሽማግሌዎች፣ ወጣቶች ይህን ዘመን ስታስተናግዱት በጣም ብስለትና ጥበብ በተሞላበት መንገድ መሆን ይኖርበታል። ለእኛ ለአማራዎች ደግሞ በእጅጉ ከባድ ነው። አማራ በቤቱ ይቆስላል፣ አማራ ጎረቤቱ ጋር ይጋጫል፣ ይሰደዳል። አማራ በየትኛውም በታሪኩ እንዲኮራ ሳይሆን እንዲያፍር የተገደደበት ዘመን ነው። ስለዚህ ይሄ ታሪክ እንግዲህ ያው በግልጽ መነጋገር አለብን። የታሪክ ባላንጣዎቻችን ታሪክ እውነት ነው። በቃ ዘመኖቻችን በገባባቸው በገቡበት መንገድ ዘመዶቻችን በተረዳቸው መንገድ አገር ገንብተዋል፣ አገር ቀይረዋል፣ እዚህ አድርሰዋል። የሚገርማችሁ ነገር በተለይ ወጣቶች፣ ዩኒቨርሲቲ ተማሪዎች፣ አሊያም ደግሞ ምሁራን፣ እዚህም ያላችሁ አባቶች ዓለም እንዴት እንደተፈጠረች፣ የአውሮፓ ሀገር እንዴት እንደተፈጠረ፣ አሜሪካ እንዴት እንደተፈጠረች ታውቃላችሁ። ኢትዮጵያ ከዚህ በተሻለ መንገድ ስርዓቶችን አስተናግዳ አገር ገንብታ ነው እዚህ የደረሰችው። በተሻለ መንገድ ፈረንሳዮችና እንግሊዞች ከመቶ ዓመት በላይ ለጦርነት ተሰልፈዋል፣ ተዋግተዋል፣ ተላልቀዋል። የሰለጠነችው አሜሪካ በነጩና በጥቁሩ በሰሜንና በደቡብ በርካታ ዓመታት ለአራትና ለአምስት ዓመታት ያህል እርስ በርስ ነጭና ጥቁር ተፋጅቷል፣ ነጭና ነጭ ተፋጅቷል። ከኛ የትኛ ታሪክ ከዚህ የተለየ ነው? እዚህ ዛሬ አንዳንዴ የምናማቸው አሊያም ደግሞ የምናንጓጥጣቸው አጼ ምኒልክ እና በእጅግ የከበሩና ትልቅ መሪ ወለጋን ሲያስተዳድሩ የወለጋውን ሌቃ ንጉስ ሞረዳን እኔ ወደ አንተ ልመጣ ነው፣ ከመምጣት በፊት ምን ይታይሃል ነው ያሉት። ወደ ምዕራብ ያለ ኢትዮጵያን ለማስፋፋት ወይም ደግሞ ለማጠናከር እርምጃ ሲወስዱ፣ አይ ንጉስ ሆይ እርስዎ ባሉበት የሆኑ ንግስናውን ተቀብያለሁ፣ ለንጉስ የሚገባውን ደግሞ ግብር ከፍላለሁ፣ እርስዎ ደግሞ በወታደርም በንም እያገዙኝ አካባቢ እንዳስተዳድር ይፍቀዱልኝ ነው ያሏቸው። ከዚያ በኋላ አይ ሌቃ ብለው በቃ ከዛሬ በኋላ ግብር እግዚአብሔር ብያለሁ ብለው ደጃዝማችነቱን ሹመው ግብር እያስገቡ ነው የኖሩት። ሰው ሀገር ሲገነባ በጦርነት አይደለም፣ በስምምነት ነው የገነቡት፣ በመተባበር ነው። ሶ ፌዴራሊዝም ከዚህ የተሻለ አይደለም።
እና ሌሎችን ቦታዎች ሌሎች ከሄዱበት ኢትዮጵያ አስተናግዳለች እና ይሄ እንደ ኃጢያት እንደተቆጥሮ ለዚህ ደግሞ አማራው እንደ አማራ እንደ ህዝብ የታሪክ ተወቃሽ የሚሆንበትን ታሪክ ለማቆም በጥበብ መስራት መቻል አለብን ነው አንደኛው ይሄ ነው ሁለተኛው እንደ አማራ በዚህ ሰዓት በዚህ ጊዜ ልዩነት መፍጠር የለብንም ወጣቶች ወይም ደግሞ የታሪክ ባለሙያዎች የቻይና አሁን ስልጣን ላይ ያለው የኮሙኒስት ፓርቲ እና ኩማንታንግ በጦርነት ውስጥ ልክ እዚህ ጎሬላ ፋይተሮች ደርግን ወይም ደግሞ ሌላውን ኃይል ይታገሉበት መረበርበት ይታገሉ ነበር ስበርሳቸው ለስልጣን ጃፓን ወረርቻቸው ወዲያውኑ ስትወራቸው ሁለቱ ድርጅቶች አንድ ነው የሆኑት ጃፓንን መቱና አስጠረጉና ወጡ አስወጡ ከዚያ በኋላ ኩማንታንግም ስልጣኑን ይዞ የኮሙኒስት ፓርቲው አሁን ስልጣን ያለዘም ነበርና ወደ በርሃ ነው ተመልሶ የገቡት ይሄ የሚያሳየን መልእክት ምንድን ነው በሀገር ላይ ድርድር የለም ነው ልንለያይ እንችላለን በሪዮት ዓለም በእምነት በተለያየ መንገድ ግን አገር ሲፈርስ መንደርን ሁሉ ስለሚፈርስ ስለሚናጋ በዚህ መካከል ልዩነት መፈጠር የለበትም ነው ስለዚህ አሁን አብንም ወጣቶችም ሽማግሌዎችም አዴፓም ሌላውም አንድ ሆነን እንዳማራ ማሰብ ነው ያለብን የሌሎችን አጀንዳ በርግጠኝነት ማስተናገድ የለብንም ነው ለነሱ ተልኮ ተባባሪዎች መሆን የለብንም ነው ይሄን ካደረግን ይሄን የሚያስተባብር ድርጅትና ተቋም ደግሞ ማገዝ አለብን አሁን አዴፓ ወይም ደግሞ የክልሉ መንግስት የክልሉን ህዝብ ጥያቄ ያነሳ ነው የመጣው ስለዚህ ቀደም ሲል የነበረውን ታሪክ ትተን አሁን ካለው ታሪክ ጋር ተጎናይተን እሱን እየገፋን እያረቅን እየመራን መሄድ መቻል አለብን ትክክል ነው ባንዴ ደግሞ ፈጥኖ የህዝቡ ስሜት ጋር አኩል ይራመዳል ምንል ከሆነ ድርጅትና ህዝቡ ግን ደግሞ እኩል አይሄዱ ስለዚህ እናንተ ድጋፍ ያስፈልጋዋል ማለት ነው የእናንተ ቁጥጥር ያስፈልጋዋል ማለት ነው ይሄ ማለት ደግሞ ልክ እንዲህ አይነት መድረኮች በእጅጉ ያስፈልጋሉ ማለት ነው ድርጅት ወይም ደግሞ መንግስት ለብቻው ሊተው አይችልም እና ከዚህ አንፃር የሚታዩ ክፍተቶች ቢኖርም ክፍተቶቹ በእንዲህ አይነት መድረክ በወጣቶች እጅግ በሰለጠነ መንገድ መዘጋት አለባቸው ማለት ነው አሁን ያለው ፈተና የቅማንትና የአማራ ህዝብ አንድ ሆኖ የኖሮ ሳይሆን ወደፊትም በእጅጉ ተጠናክሮ አንድ ሆኖ የሚቀጥል ህዝብ ነው ይሄ አጀንዳ የቅማንት ህዝብ አጀንዳ አይደለም አስፈላጊ ከሆነ የማንን ጥያቄ ወይም ደግሞ አሁን ካለኝ የኑሮ ሁኔታና ፖለቲካዊ ሁኔታ የተሻለ ሁኔታ እፈልጋለሁ ብሎ ካሰበ ከልቡ ችግር የለውም ዞሮ ዞሮ ግን ይሄ አጀንዳ እናንተም እንዳላችሁት እኔም እንደምጋራው የቲፒኤልኤፍ አጀንዳ ነው የቅማንት ህዝብ አጀንዳ አይደለም ይሄ ከቲፒኤልኤፍ ይልቅ የአማራ ህዝብ ይቀርበዋል ለቅማንት እነሱ እንደሚሉት ቲፒኤልኤፍ እና የትግራይ ህዝብ ፈጽሞ አንድ ሊሆን አይችልም የተለያዩ ድርጅቶች እኮ ትግራይ ውስጥ ተፈጥረዋል ግን አልፈዋል ህዝቡ ግን ቀጥሏል እኛ ጋር አዴፓ አለ ዛሬ እየሰራ ነው ዛሬ እየመራን ነው ነገ ይሄዳል ሌላ መንግስት ይመጣል ሌላ ድርጅት ይመጣል ይሄ ተፈጥሯዊ ነው ስለዚህ ድርጅትና ህዝብን አንድ ማድረግ ስህተት ነው ከተፈጥሮ ጋር መታገል ነው የሚሆነው ይሄ እውነታ ነው ስለዚህ ፒኤልኤፍ እና የትግራይ ህዝብ አንድ አይደለም የትግራይ ህዝብ ቤተሰብ ህዝብ ነው ወንድም ህዝብ ነው እህት ህዝብ ነው አንገቱን ደፍቶ ነው እንጂ እኮ መቀሌ ውስጥ ከፍተኛ የሆኑ የቲፒኤልኤፍ ኩባንያዎች የሚመሩት ቤተሰቦች ናቸው አንድ ቤተሰብ ናቸው ሀብቱ ደግሞ አንድ አድርጓቸዋል እና ትልልቅ አውሮፓ ውስጥ የማይገኙ ህንፃዎችን መቀሌ ውስጥ ገንብተዋል ኩባንያዎችን ሁሉ አሏቸው እና የትግራይ ህዝብ ገዛተ ደርቢስ ነው የሚላቸው የገዢ መደቦች ነው የሚላቸው ዛሬ ቲፒኤልኤፍ ወይ ደግሞ ትግራይ መሬት ውስጥ የተለያዩ ተቃዋሚ ድርጅቶች አሉ እንዴ የሉም ካሉም ደግሞ ድምጻቸው አይሰማም ሶ ቲፒኤልኤፍ እና የትግራይ ህዝብ አንድ አድርጎ ማየት ስህተት ነው ነገ ህዝቡ ደግሞ የራሱን አጀንዳ አንስቶ በዚህ በእኛ እድሜ እንዲያውም በጣም ባነሰ ጊዜ ይገልጸዋል ብዬ አስባለሁ ቢኮዝ ከአንድነቱ እንጂ የሚጠቀመው ከልዩነቱ አይደለም የሚጠቀመው ባይዞ የቅማንት አማራ ኦሮሞ ትግሬ የምንለው ያደጉት ሀገሮች
አልፈውታል ይሄን አጀንዳ 405 አመት በፊት ያነሱት የነበረ አጀንዳ ነው አልፈውታል የማይመጥን አጀንዳ ነው ለዚህ ህዝብ ለሰለጠነው ዓለም እና ይሄ እነሱ የሰጡን አጀንዳ ስለሆነ ይሄ በቅርብ ጊዜ ይስተካከላል ሶ ለዚህ መንስኤ የሆነው የቲፒኤልኤፍ የገዢ መደብና ለሱ አገልጋይ ሆኖ እዚህ ያገለገለ ያለውን በየትኛውም ደረጃ ያለ ኮሚቴ ይሁን እጁን ቆርጠዋለን ብለን እናስባለን። ይሄ ይሄን እናደርገው ደግሞ ከተጋገዝን ነው። ቢኮዝ እውነተኛው አማራና ቅማንት አንድ ሆኖ የሚኖርባት የአማራ ህዝብ በራሳቸው መንገድ ሁለት ቀበሎች እኮ ትናንት መነጋገር ጀምረዋል እኮ መማማል ጀምረዋል እኮ ነው ያዋጋን ያለ ሌላ ነው አብረን መንቀጥለውኛ ነን ስለዚህ እንማማልና እንነጋገርና ይሄን ሐሳባችን እናስፈውና እኛን የማይወክሉን እኛን የማይጠቅሙን ገለል እናርግ ብለው ትናንትና መነጋገር ጀምረዋል ስለዚህ በቅርብ ጊዜ እሁን ይሆናል እና በዚህ በኩል መተባበር ያለብን ነገር አጥፊዎችን ለህግ እናቀርባለን ባይዞ የህዝቡን ችግር የሚፈታው መንግስትና ድርጅት ነው ብላችሁ እንዳታስቡ መንግስት መሪ ነው ድርጅት መሪ ነው እናንተን ግን አይተካም ሶ ባንድ ነገር ልንተባበርና ልንተጋገዝ እንችላለን እዚህ ያላችሁ የፍትህ ተቋማት እዚህ ያላችሁ የጸጥታ ተቋማት አንዳንድ ጊዜ አሁን ያለው አጀንዳ ከህግ በላይ ነው አማራን ማፍረስ ነው ትናንት አንዳንድ ወንድሞች ጋር እየተገናኘን እንጫወት ነበረ ከኛ ቁጥር ያልተናነሰ ቁጥር በመላው ኢትዮጵያ ተዘርቶ ይገኛል ቤኒሻንጉል ጋር ከነሱ ያልተናነሰ እንደውም ከፍ የሚል ቁጥር አለን እኛ አማራዎች ሌላ ቦታ አይነገርም ከአስር ሚሊየን በላይ በአንዳንድ አካባቢ እንኖራለን ሶ እኛ የምንሰራው ስራ እሱን የሚያኮራው አንገቱን የሚያቀናው እንጂ አንገቱን የሚያስደፈው የሚያባረው መሆን የለበትም እና በዚያ መንገድ ተነጋግረን ተደራጅተን መስራት መናበብ መቻል አለብን አንድ ሆነን መሄድ መቻል አለብን ስለዚህ ጥፋተኞች ለህግ ሲቀርቡ የፍትህ አካላት እዚህ ጋር መተባበር አለባቸው እኔ ወንጀለኛ ነው ብዬ አቅርቤ የቅማንትና የአማራን ህዝብ ጥቅም ብቻ ሳይሆን የኢትዮጵያን ህዝብ ጥቅም የሚጻረር ነው ብዬ አስቤው እሱ በሌላ መንገድ የሚያስተናግደውና የሚሸኘው ከሆነ ይሄ እናንተ ዳኛ አይደለም ወጣቶች እንት ቆጣጠሩልናላችሁ because ከህግ በላይ ነው ይሄ ማነት ጉዳይ ነው ይሄንን ተደራድሮ ግጭቱንና ቀውሱን አስፍቶ የኛን ልናስተናግድ የምንፈልገውን ጥያቄ የሚያግደን አቃቢ ህግ ካለ ወጣቶች ትቆጣጠሩልናላችሁ because ስራውን ተከፋፍለን መስራት አለብን እኛ እናመጣለን ለህግ እናቀርባለን ሶ ህጉን ደግሞ አብራችሁ ፑሽ ያደርጋችሁ እየታዘባችኋቸው because የመንግስት አቅጣጫ በተለያየ መንገድ ሊሆን ይችላልና ተባብረን ተጋግዘን መስራት መቻል አለብን አንደኛው ነገር ይሄ ነው ሌላው አሁን ከመቼውም በላይ በግልጽ መነጋገር ያለብን ነገም በአደባባይ የምንነጋገረው ወያኔ ባስቀመጠው ጂኦግራፊና ቶፖግራፊ እኛ አንወሰንም ይሄ ህገ መንግስቱን ያው አንዳንድ ጊዜ የምንሳሳተው ነገር አለ ለምሳሌ አረንጓዴ ቢጫ ቀይ ባንዲራ እኛ እንወደዋለን ትክክል ነው ቤቱም እኛ ጋር ይመጣል ትክክል ነው ግን ሌሎች ወንድሞቻችን ስናነጋግራቸው ጥበብ ባለው መንገድ መግባባት መቻላል መነጋገር መቻላልብ እኛ አዲስ አበባ ላይ ሰቀል ነው ኦሮሚያ መሬት ደግሞ አወረዱት ሌላ ቦታ ጋር ደግሞ አወረዱት ሶ ኢትዮጵያን ለማፍረስ የመጀመሪያም የመጨረሻ መሆን የለበትም የአማራ ህዝብ ታሪካችን እሱን አያሳይም ስለዚህ አንዳንድ ጊዜ ጥበበኛ መሆን መቻል አለብን እና አንዳንዱ የምንሰራው ስራ
ከመርኮ የሚመጣጠን ሌሎች ወንድሞቻችን የማያስቀይም ቢኮዝ አሁን ወያኔ በተለያየ መንገድ በትኖናል። ሁሉንም ኃይላችን እዚች ቦታ ጋር ምዕራብ ጎንደር ማዕከላዊ ጎንደር እንድበትናት እንድንዘራት ድምጻችን ሁሉ እዚህ እንዲቆም ይፈልጋል። የኛ አጀንዳ ሌላ ቦታ ሆኖ ይያለ ትልቁ ጥያቄ ሌላ ቦታ ጋር ሆኖ ይያለ ትንንሽ አጀንዳዎችን እየፈጠረ እዛ እንድንረባረብ ያደርጋል። ይሄ ስህተት ነው። ሶ እኛ የነሱ መንገድ አንከተልም። ከየርን በራሳችን መንገድ ነው ምን ሄደው። ሶ ይሄንን ደግሞ የበለጠ አብስላችሁ እዩት አብስላችሁ አሁንም ደጋግማችሁ እዩት። ስለዚህ በዚያ መንገድ ተባብረን ተናበን ከሰራን ይሄ ትውልድ ልክ በጣም በሰለጠነ መንገድ ይሄኛውን ክፍለ ዘመን በሚያስተናግድበት መንገድ ነገሮችን ለማስተካከል ለማስተዳደር እንችላለን እና ከዚህ በላይ ያው በተለያየ ነገር ደግሞ ልንገናኝበት እንችላለን። ከዚህ ውጭ አካባቢያችን በመጠበቅ በኩል ያው ዞሮ ባለን አቅም ነው የምንወሰነው ዋንኛው የጸጥታ ኃይል ህዝቡ ነው። የከተማ ህዝብ የገጠሩ ህዝብ ነው። ሶ እዚህ ያለው እንትን በአካባቢው ላይ ሰላምና ጸጥታ እንዲነግስ ወይም ደግሞ ተረጋግቶ አስቦ የራሱን ስራ እንዲሰራ ለማድረግ ያለውን ትጥቅ በሙሉ ህጋዊ ለማድረግ እንዲያስችል የክልሉ መንግስት ወስኗል። ስለዚህ ይህን እድል መጠቀም ተገቢ ነው ያለንን ማለት ነው። ብዙ ቦታ በዚህ በድንበር አካባቢ ከፍተኛ ገንዘብ እየፈሰሰ ቀደም እንደተባለው መልሶ ወደ ሌላ ቦታ እንዲሄድ ተደርጓል። አሁንም ይሄ እንዳይሆን ጥንቃቄ መደረግ አለበት። እስከምን ድረስ ያስኬዳል ባላውቅም ዞሮ ይሄን እድል ተጠቅመን ገበሬውን አደራጅተን የከተማውን አደራጅተን አሰልጥነና አብቅተን በአካባቢ ሰላም ብቻ ሳይሆን ለኢትዮጵያ ሰላም የሚተርፍ አስተዋጽኦ እንድታደርጉ አንዳንድ ስራ እየተሰራ ነው። ይሄንን ያው ከነገ ጀምሮ እንጀምረዋለን። ባጭር ጊዜ ውስጥ እንጨርሰዋለን። በሂደት ደግሞ የሚሆነውን ነገር እናያለን። አንደኛ ይሄ ነው። ሁለተኛ በተለያየ መንገድ ቅድም እዚህ ነው እዚያ ኤክስ ሶልጀር ብለኛል። ኤክስ ሶልጀር ወያኔ የሰጠን ታይትል ነው። ዩ አር ራይት ሶልጀር፣ የሀገሪቷ ወታደሮች ናችሁ እናንተ። ይሄ ቀድሞ የምናምን አይሰራም። አሁን ይሄ እነሱ የሰጡን ታይትል ነው። አይመጥናችሁም። አንድ ስርዓት ለማገልገል፣ አንድ መንግስት ለማገልገል፣ አንድ ድርጅት ለማገልገል አልተፈጠራችሁም። አገራችሁን ያገለግላችሁት። ስለዚህ አሁን በቅርቡ የሚመጣ አደረጃጀት ይኖራል። ስለዚህ የቀድሞ የለ፣ የአሁን የለ፣ የምናምን የለ። አማራ እንደ አማራ ሆነን እንደራጃለን፣ እንሰለጥናለን፣ እናግዛለን። አክራች ይሄ ያው አቅማችን የፈቀደውን ያህል እናደርጋለን። አንድ ስለሆነ ስንደመር ደግሞ ያው እንደመጣለን የትም ቦታ ጋር። ስለዚህ ልዩነታችን የሚያሰፋ ነገር በየትኛውም ጎዳና በየትኛውም መንገድ በየትኛውም አቅጣጫ አትስሩ ብዬ አስባለሁ እና ይህንንም ሀሳብ ለማስተላለፍ ሞክራለሁ። ከዚህ ውጭ አሁን የተፈጠረውን ቆስ አስመልክቶ ያው ዶክተር ሙሉቀን አስቦበት ይሆናል ብዬ አስባለሁ። አንዳንድ ጊዜ እንዲህ አይነት ቀውስ ሲፈጠር ያው ጊዜያዊ መፍትሄ ይሰጣል። ለምሳሌ እዚህ ዩኒቨርሲቲዎች አሉ የቁርስ ፕሮግራም ወይ የምሳ ፕሮግራም ቸውን ዘግተው ይሄ ሲታሰብ ኢን ሚሊየንስ ይሆናል። ይሄን አሰባስቦ ልብስ ገዝቶ እዚያ ጋር መድረስ ይችላል። ይሄ ሞሮፍ ዝምድናችንም ምናችንም ያጠናክረዋል። ይሄ ሽምግልናውን ፕሮሰስም ያጠናክረዋል። የጎንደር ከተማ ሀብት ካላችሁ ደግሞ የበለጠ እንዲህ ቅድም ጠብቀው የነበረው ይሄን መሰለኝ እና እሱን ፈጥራችሁ ብታደርጉት ያግዛል ብዬ አስባለሁ። ከዚህ ውጭ ቢሮክራሲውን በሚመለከት አብረን ነው የምናስተካክለው። ዞሮ ይህን ህዝብ የማይመጥን ሌላ ስርዓትና ሁኔታ የሚያገለግል የጸጥታ ተቋም አይኖርም። ግን እስክትላመደው እስክታነበው ድረስ እና ወደፊት ደግሞ ኢንኬዝ በሚሰራው ስራ ሌሎች ኃይሎች ክፍተቱን የበለጠ እንዳያሰፉትና እንዳይጠቀሙበት ጥንቃቄ ይደረጋል። ስለዚህ እየተነጋገርን ይህንንም ስሜት ግምት ውስጥ በማስገባት ሁኔታዎችን ለማስተካከል ጥረት እናደርጋለን። አሁን ያለው ትልቁ ችግር ምንድን ነው? የጸጥታ ኃይሉ ከዚያ በላይ ለመሄድ አለመቻሉ ነው። የትም ቦታ ጋር ነው። ቢኮዝ አሁን እነሱ በሰጡን አጀንዳ ታስረናል። የሃይማኖት ግጭት እንዲፈጠር በስፋት እየሰሩ ነው። አንድ እስልምና ወደ 3 ወደ 4 ተከፋፍሏል።
እንደዚያ ሆኗል። ይሄ ደሴ ጋር እዚህ መተከል ሌሎች አካባቢ በስፋት እየተሰራበት ነው። ከዚህ በላይ ብዙ ነገር አስቀምጠውልናል። ኦርቶዶክስ ቅባትና ሌሎችን በሚል ጎጃም አዊ እሱ ትልቅ የራስ መታት ሆኗል። ስለዚህ ይሄ ሁሉ የኛ አጀንዳ አይደለም። ቢኮዝ ብናስብበት ለትልቁ የህዝብ ጥያቄ ቅድሚያውን መስጠትና ለሀገር ቅድሚያ መስጠት እናስተዳድረዋለን። ስለዚህ የሃይማኖትን ስበብ መነሻ አድርገው ሌሎችንም መነሻ አድርገው እናንተ ጋር እየገቡ ያሉ ኃይሎች አሉና አባቶችም ወጣቶችም እኔ አሁን ለጎንደር ወጣቶች ብቻ አይደለም ማስተላልፈው ለመላው የአማራ ወጣቶች ነው ማስተላልፈው የትም ቦታ ለምትገኙ ወጣቶች ነው ማስተላልፈው። ስለዚህ የአካባቢያችን ችግሮች በሰላማዊ መንገድ ይፈታሉ። ግን ሌሎች ኃይሎች የሚፈልጉትን አጀንዳ ላለማስተናገድ ሙሙከር በእጅጉ ከእናንተ ይጠበቃል። ስለዚህ የተለያዩ ልዩነቶቻችን ወደኋላ አድርገን ወደኋላ የምንፈታቸውን ወደኋላ ገፍተን ወደፊት የሚያሳየን አጀንዳ ላይ ብናተኩር በእጅጉ እንጠቀማለን ብዬ አስባለሁ። ከዚህ ማቀበል አቶ ሞላ ወደ ደምጠላም ቅድም የተናገረው ነገር እውነት ነው። አሁን ህዝቡ ነው እየመራው ያለ አብዮቱን። ግን ደግሞ ለውጡ ከጎዳና እንዳይወጣ ከመስመር እንዳይወጣ ከኢትዮጵያ እንዳይወጣ በጥንቃቄ እየተናበብን መሄድ መቻል አለብንና ወጣቶችን በመተባበር አስፈላጊ መጥፎ ሰዎች በሙሉ ይወገዳሉ፣ ለህግ ይቀርባሉ። ፈለግንም አልፈለግንም ማንም የማንም ደም ተጠምቆ እዚሁ ወንበር ጋር የሚቀመጥበት ጊዜ አይደለም። ከቻለ በራሱ መንገዱን ይፈልገዋል። ይሄን ቦታ ደግሞ የበለጠ የፍላጎቱን ለማስጠበቅ የሚጠቀምበት ወንበር ከሆነ እሱ ብዙም አያስኬድምና እነኚህ ነገሮች በሙሉ ይስተካከላሉ። ዋነኛው ነገር ግን ተቀራርበን እየተመካከር መሄድ መቻል አለብን። እንግዲህ ብዙ ያልጠየኳቸው ያላነሳዋቸው ጥያቄዎች እንደሚኖሩ ተስፋ አደርጋለሁ። የቀረውን እዚህ አካባቢ ያሉ በሂደት በተግባር ይመልሱል ብዬ ተስፋ አደርጋለሁ። ወጣቶችም ጋር ትናንት ተገናኝቼ ስለነበረ የእነሱም ተወካይ ጋር ባህር ዳር እንነጋገራለን። ወደፊት ሰፋፊ መድረኮች ይኖሩናል። ዞሮ ዞሮ እናንተን የሚተካ ነገር ስለሌለ አንዳንድ ጊዜ ያው የኋላ ታሪካችን ስናነሳው የሚከብደን ሰዎች ይኖራሉ። ዞሮ ዞሮ ጎንደርን የሚመጥን ታሪካችን የሚመጥን ብስለታችን የሚመጥን ቅርሳችን የሚመጥን ስራ እንድትሰሩ በዚህ አጋጣሚ እያስተላለፍኩ እንደው ለሰጣችሁኝ እድል በእጅጉ አመሰግናለሁ። ሆስፒታል ያሉ ወገኖቻችን ስላሉ ሁላችንም ተረባርበን የምንችለውን ያህል ተጋግዘን አንድነታችን እናሳይ፣ እንደግፋቸውና የጋራ ትግላችን በጋራ እንቀጥል ነው። አሁን በቀጥታ ስለዋልንበት ጉዳይ የአቋም መግለጫ ይቀርባል። ወደ አቋም መግለጫው ነው የምወስዳችሁ። ሁላችንም ስሜት ተመሳሳይ ነው። አንዳንድ እንትሮች እንዳሉ ጥርጣሬዎች አሉን። ያው በዚህ ሰዓት አንዳንድ ስራ እዚያም እየሰራን ነው ሱርጋ እና በፈለገው መንገድ አይሄድም ካሁን በኋላ አንደኛው እሱ ነው። ሁለተኛ መከላከያን ቢመለከት ያው ተነጋግረናል፣ አመራሩንም ለማየት ሞክረናል። ካገዙን ያግዙናል። ከዚህ ውጭ ደግሞ ቀውሱን እኛው ራሳችን እናስተዳድረዋለን። ወጣ ያለ ነገር ካለ ደግሞ ያው ተነጋግረናል፣ ያቆማሉ። እና በዚህ መንገድ ያው ቀስ ብለን ያው የሀገር ተቋም ስለሆነ ወደ ታች ስንሄድ ሁላችንም ስላለንበት እነሱንም በማያስከፋ በማያስቀይም እንቅስቃሴውንም ደግሞ በማይገታ ግን ደግሞ ዋነኛ የሌላው ኃይል ተላላኪ ሆነው እየሰሩ ያሉ ኃይሎችን ግን ተቋሙ እንዲያስተካክል ያው ለመጨረሻ ጊዜ ተነጋግረናል። ካላስተካከለ ደግሞ እኛ እናስተካክለዋለን።